የሚያደርግ ምለ ወይ የሚረዳህ እያለ ቃል ሆነ ከሌለህ የለህ ሰላም ሰላም የአቢሲኒያ ሚዲያ ቤተሰቦቻችን እንደምን አላችሁ ዛሬ ለናስቀኛችሁ ወደድ ነው ኢትዮጵያ ውስጥ የሚገኙ 10 ሚሊዮነር አርቲስቶቻችንን ነው አብራችሁን ቆዩ ለረጅም ጊዜ በሀገራችን ገንዘብ ከመይገኝበት የሙያ ዘርፍ አንዱ የሆነው የመዝናኛው ኢንዱስትሪ ከቅርብ ጊዜ ወዲህ ግን ብዙ ከበርቲዎችን እያፈራ ይገኛል ይሁንና ሀብቱ የተገኘው እሁን ከኪነ ጥበቡ ስራ ብቻ ነው ወይ የሚለው የበርካታ ሰዎች ጥያቄ ቢሆንም ዛሬም ከመናስቀኛችሁ አርቲስቶች ጥቂቶቹ የተሰጣቸውን ችሎታና ተሰጥኦ ተጠቅመው ሀብት ያፈሩ ሲሆን ጥቂቶቹ ደግሞ በየአካባቢው እንደሚወራው በሌሎች መንገድ ሊሆን ይችላል ኢትዮጵያ ውስጥ ካሉ አርቲስቶች መካከለም በጣም የተዋበ መኖሪያ ቤት መስራት የሚገራርሙ ውድ መኪናዎች ማሽከርከርና ከፍተኛ ወጪ የሚወጣባቸው ቦታዎች መዝናናት ከጠቅላይ ሚኒስትሩ ጋር ሚሊዮኖች ከፍለው እራት መብላት ቀላል ነገር ሆኗል እኛም ለዛሬ ከነዚህ ብዙ አርቲስቶቻችን መካከል እንደየደረጃቸው እናስቀኛቸዋለን በድጋሚ አብራችሁን ቆዩ 10ኛ ፈሪያት የማነ ታዋቂዋ ተዋናይት ፈሪያት የማነ በአንድ ወቅት የቴሌቪዥን አስተዋዋቂ ሆና ለመስራት ያደረገችው ሙከራ ሳይሳካላት መቅረቱ የሚታወስ ነው። ቦሌ አካባቢ የራሷ ሬስቶራንት እንዳላት የሚነገርላት አርቲስቷ ድርና ማግ የሚባል የሀበሻ ቀሚስ ማምረቻ ድርጅት ቦሌ አካባቢ ከፍታ ብሮችን እያገኘች ሚሊዮነር ሆናለች ተብሏል። በተጨማሪም በፊልምና በማስተዋቂ የምታገኘው ገቢም ተጨምሮ ሚሊዮነር አድርጓታል። በዚህም ኢትዮጵያ ውስጥ ካሉ ሚሊዮነር አርቲስቶች 10ኝነት ደረጃን ሰጥተናታል። 9ኛ አርቲስት እጽህይወት አበበ ተዋናይት እጽህይወት አበበ ተዳሯ ባይሰምርም ብዙዎቹ ሰዎች መንገር ተዘግቶ ሰርፕራይዝ መደረጓን አይረሱትም። ታዲያ ብዙዎቹ ከፍቻ ያገኘችው ብዙ ብር ነው በማለት ባለሀብት እንደሆነች ይወራል። ዘመግ የተባለ ሬስቶራንት ባለቤትም በመሆን ምርት አትራፊ ነጋዴም ሆናለች ይባላል። ከዚህ በላይም በፊልም ስራ የምታገኘው ገቢ ተጨምሮ ሚሊዮነር አድርጓታል። 8ኛ ድምጻዊ ጎሳዬ ተስፋዬ አርቲስት ጎሳዬ ተስፋዬ ከአንድ አመት በፊት በሰራው አልበም 2 ሚሊዮን ብር ተከፍሎታል። ጎሳዬ ከሚያቀርባቸው ኮንሰርቶች ከሚያገኘው ገንዘብ ውጪ ከዩቲዩብ የሚያገኘው ገቢ በሚሊዮን የሚቆጠር እንደሆነ ተነግሯል። ይህም ከሀብታም አርቲስቶቻችን ተርታ አስቀምጦታል። 7ኛ አርቲስት ነጻነት ወርቅነ ሳቅ በመጫር ብዙዎች የሚወዱት ተዋናይ ነጻነት ወርቅነ በብዙዎቹ ዘንድ በፊልምና ማስተዋቂያዎች ተወዳጅነትን አትርፏል። ታዲያ ከአመት በፊት የዋሊያ ቢራ ማስተዋቂያን 1 ሚሊዮን ብር ተከፍሎት የሰራ ሲሆን በኢቢኤስ ቴሌቪዥን ይተላለፍ የነበረውን የቤተሰብ ጨዋታ የተሰኘውን የቴሌቪዥን ፕሮግራምና ሌሎች ማስተዋቂያዎችንና ፊልሞችን በመስራት ሚሊዮነር መሆን ችሏል ይባላል። 6ኛ አርቲስት ሰራዊት ፍቅሬ አርቲስት ሰራዊት ፍቅሬ በአንድ ወቅት በአድናቂዎቹ ዘንድ ብዙ ቢታማም 5 ሚሊዮን ብር የወጣበት መዝናኛ ቤት ያሰራ ሲሆን የሲኒማ ቤትም ባለቤት ነው። ብዙ ጊዜ የሚታማበት ከመንግስት ድርጅቶች ጋር ያለው የማስተዋቂያ ውሎች በርካታ ሀብት አስገኝቶለታል የተባለ ሲሆን በሀገራችን ካሉ አርቲስቶቻችን ውስጥ ሚሊዮነር አድርጎታል። የሚያደርግ ምለ ወይ የሚረዳህ ያለ ቃል ሆነ ከሌለህ የለህ የሚያደርግ ምለ 5ኛ ዮሴፍ ገብሬ ምንም እንኳን ከቅርብ ጊዜ ወዲህ በተለያዩ አካባቢዎች ስሙ በመጥፎ ቢነሳም ባርናጆቹ ዘንድ ግን ደጉ ጆሲ እየተባለ ይጠራል። ታዲያ ይህ አርቲስት በቅርቡ ከሳተላይት የወረደውና ሰራተኞቹን የበተነው የጂቲቪ ባለቤትም ነው። እናም የዚህን ሰው የሀብት ምንጭ የቅርብ አዋቂዎች ከሚያቀርባቸው ሰዎች የሚሰጠው የእርዳታ ብር እጅግ ብዙ መሆኑን ይናገራሉ። ከቅርብ ጊዜ ወዲህ በእርሱ ላይ የሚነሱት አሉባልታዎችም በዚህ ጉዳይ ላይ ያጠነጠኑ ናቸው። 4ኛ አበበ ባልቻ ባለግርማ ሞገሱ ተዋናይ አበበ ባልቻ በተወዳጁ ትወና የሚታወቅ ሲሆን ከፊልም ትወና በተጨማሪ ጎበዝና ቆፍጣና ጠበቃ እንደሆነ ይነገርለታል። በዚህ ሙያው በከተማው ውስጥና በዓለም አቀፍ ደረጃ ትልልቅ የሆኑ ክርክሮችን ይካፈላል ይባላል። በተጨማሪም ከባለቤቱ ጋዜጠኛ መዓዛ ብሩ ጋር የራሳቸው የሬዲዮ ጣቢያ አላቸው። በዚህም አርቲስት አበበ ባልቻን ከሚሊዮነር አርቲስቶቻችን መካከል በአራተኝነት ደረጃ አስቀምጠናል። 3ኛ ሰይፉ ፋንታሁን ሰይፉ የረጅም ጊዜ በሆነው የመዝናኛው ዘርፍ ውስጥ ብዙ ምርጥ ነገሮችንና አናዳጅ ነገሮችን ሰርቷል ይባላል። ምንም ሆነ ምን ሰይፉ ዛሬ ቢጠሩት የማይሰማ ሀብታም ሆኗል።
በተጨማሪም በጋራም ቢሆን የሬዲዮ ጣቢያ ባለቤት ሆኗል። የማስተዋወቂያ ስራዎችን እንደ ጉድ ይሰራል። በቲቪ ሾው ደግሞ ብርን እያገኘው ሳይሆን እየሰራው ነው ማለት ይቻላል። ሁለተኛ ድምጻዊ ቴዲ አፍሮ። ተወዳጁ ድምጻዊ ቴዲ አፍሮ በስራዎቹ ጠንካራነት እጅግ ተወዳጅነትን አትርፏል። በመጨረሻ ሁለቱ አልበሞች በድምሩ 8 ሚሊዮን ብር እንደተከፈለው የተነገረለት አርቲስቱ ከሀገር ውጪ ለሚያደርጋቸው ኮንሰርቶች ከፍተኛና በሚሊዮን የሚቆጠር ብር እንደሚጠይቅ ይነገራል። በቅርቡ በተለቀቀው ደሞ ባባይ ድርድር ዘፈኑ በሁለት ወራት ውስጥ 4 ሚሊዮን 300 ሺህ ቪው ያለው ሲሆን በዚህም ከዘፈኑ በተጨማሪ ከዩቲዩብ ጥሩ ገቢ እንዳገኘ ይነገርለታል። አንደኛ አርቲስት ማህደር አሰፋ። ባሳለፍነው አመት ለሸገር ማስዋብ ፕሮጀክት 5 ሚሊዮን ብር አራት ግብዣ እንደተካፈለች የሚነገርላትና የኢትዮ ኤፍኤም ጣቢያ ትልቅ ባለድርሻ ባለቤት መሆኗ የሚነገርላት አርቲስት ማህደር አሰፋ ናት። ለረጅም ጊዜ ሲተላለፍ የነበረው የዘመን ድራማ ፕሮዲውሰሮች መካከለም አንዷ እንደሆነች ይነገርላታል። ማህደር ከዚህ ቀደም ብዙ ፊልሞችና ማስታወቂያዎች በመስራት በርከት ያለ ገቢ እንዳገኘች ከግምት ያስገቡ በአሁኑ ሰዓት እሷን የሚያክል ሚሊዮነር የለም ሲሉ ይከራከራሉ። እኛም ከሚሊዮን አርቲስቶቻችን መካከል የአንደኝነት ደረጃን ሰጥተናታል። ውድ የአቢሲኒያ ሚዲያ ቤተሰቦቻችን፣ ባደጉ ሀገራት በሀገራቸው የሚኖሩ ግለሰቦችና ባለሀብቶች የገቢ ምንጭም ሆነ ወጪና የመሳሰሉት ነገሮች በግልጽ ማወቅ በጣም ቀላል ነው። ወደ ሀገራችን ስንመለስ ኃላፊነት ከተሰጠው አካል የሀብት ምንጭንና መጠንን ማግኘት በጣም አስቸጋሪ ነው። እንኳን ይህንን በግልጽ ልናውቅ ቀርቶ ከፍተኛ የመንግስት ባለስልጣናት ሀብታቸውን እንዲያስመዘግቡ ከአመታት በፊት የተሰጠውን ህግ እንኳን ያልተገበሩ በርካቶች መሆናቸውን በበርካታ የዜና አውታሮች ሰምተናል። ታዲያ በዚህ ሁሉ አስቸጋሪ ሁኔታ ባገኘነው መረጃ ሁሉ ለእናንተ በየደረጃው 10 ኢትዮጵያዊ ሚሊዮነር አርቲስቶቻችንን አስቃኝተናችኋል። መልካም ጊዜ። የሚያደምጥም የለው ወይ የሚረዳህ? እያለ ካልሆነ ከሌለህ የለህም። የሚያደምጥም የለው